በኦሮሚያ ክልል ዛሬም ውጥረት እንደነበርና ግድያ መፈጸሙን ያነጋገርናቸው ነዋሪዎች ገልጸውልናል። በጊምቢ፣ ግንጪ፣ አምቦና በሌሎችም በቄለም ወለጋ፣ ምዕራብ ወለጋ፣ በምስራቅ ወለጋና በሆሮ ጉድሩ ወለጋ የሚገኙ አንዳንድ ከተሞች ውስጥ የጸጥታ ኃይሎች ዛሬ ወሰዱት በተባለ እርምጃ የሰው ሕይወት መጥፋቱንና በጥይትና በድብደባ የቆሰሉ ሰዎችም እንዳሉ ነዋሪዎችና የሕክምና ባለሙያዎች ለአሜሪካ ድምፅ ተናግረዋል። በተለይ በጊምቢ ዛሬ በጸጥታ ኃይሎች ተተኮሰ በተባለ ጥይት የአንድ ሰው ሕይወት መጥፋቱና አራት ሰዎች በከባድ ሁኔታ መጎዳታቸውን ከሆስፒታል ያገኘነው መረጃ ይጠቁማል። ሁኔታውን በተመለከተ የዞን ኃላፊዎችን፣ የክልሉን መንግሥትና የፌዴራል መንግሥቱን ምላሽ ለማግኘት ብዙ ጥረት አድርገን ነበር። የስልኮች ጥሪዎቻችን ስላልተነሱ የሚሉት ቢኖር ለማካተት ለጊዜው አልተሳካልንም። የአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት አስፈላጊ ሲል የጠራውን እርምጃ ሁሉ እንዲወስዱ የጸጥታ ኃይሎቹን ማዘዙን መዘገባችን ይታወሳል። ጽዮን ግርማ ዝርዝሩን ይዛለች። ያነጋገርናቸው ነዋሪዎች እንደሚሉት በአምቦ፣ ጉደር፣ ግንጪ፣ ግምቢ፣ ነቀምትና በአቅራቢያ ባሉ ከተሞችና ገጠር ቀበሌዎች በነዋሪዎችና በከተማው ውስጥ በሚገኙ የመከላከያ ሰራዊት አባላት መካከል ውጥረት ነክሷል ነው። መነሻው ደግሞ አርብ ዕለት ከሰዓት በኋላ የጸደቀውን የአስቸኳይ ጊዜ አዋጅ የተቃወሙ ወጣቶች አደባባይ ወጥተው መንገድ በመዝጋታቸው ነው ይላሉ። በዛሬው ዕለት ያነጋገር ነው በግምቢ ከተማ ነዋሪ ሆነና ስሙን መግለጽ ያልፈለገ ወጣት ዛሬ በግምቢ ሆነው ከተቃውሞ ጋራ የሚገናኝ አይደለም ይላል። ምንም አይነት ተቃውሞ የለም። በቃ መንገዱ ዝግ ነው። ያው በድንጋይና በምናምን ተዘግቷል። ሱቁ ሁሉ ዝግ ነው። ምንም አገልግሎት የሚሰጥ ነገር የለም። ግን የጥሩ ልጆች መንደር ውስጥ ለውስጥ ሲሄዱ ማለት ነው፣ ሁለት ሰው አንድ ላይ መሄድ አይችልም፣ መቆም አይችልም። ወዲያውኑ ተኩሶ ነው መምታት ማለት ነው። እና ያ ነው ያለው። እና ዛሬ ጠዋት የተመታ ልጅ አሁን ሁለት ናቸው። አንደኛው እግሩ ላይ ነው የተመታው፣ አንደኛው ደግሞ በጀርባው በስናይፐር ነው የተመታ። በጀርባው ጭንቅላት ውስጥ የተመታውን በዚህ በአሁኑ ነው የወጣው ሲሄዱ ማለት ነው። እሱ ሞቷል ኦልሬዲ ይባል ቀልቤሳ ምን የሚባል አሁን ወደ ትውልድ አካባቢ ያለ ወደ አስተሻ አካባቢ ነዋሪው እንደሚለው በአንዳንድ መንደሮች በርከት ያሉ ወጣቶችን ሲያዩ የጸጥታ ኃይሎች እርምጃ እንደሚወስዱ ነው። ዛሬም የተኩስ ድምፅ ሲሰማ እንደዋለና የድንገተኛ አደጋ ተጎጂዎችን ማጓጓዣ መኪና ወደ ግምቢ አድቬንቲስት ሆስፒታል ቁስለኛ ሲያጓጉዝ መመልከቱን ነግሮናል። ወደ ግምቢ አድቬንቲስት ሆስፒታል ደውዬ የድንገተኛ አደጋ ክፍል ሐኪም የሆኑትን ዶክተር ድሪባ ተስፋይን አገኘኋቸው። ሆስፒታል ያሉት ከአንድ ጀምሮ ነው የመጡት ያለው ማለት ነው። ዛሬም የመጡም አሉ። ትላንት ወደ ሰባት ሰው ነው የተጎዳው። በጥይት የተመታው ደግሞ ሰው ነው። ዛሬ ደግሞ በጥይት የተመቱት አሁንም ሰው ነው። አንዱ ደግሞ በድብደባ በጣም ከፍተኛ ጉዳት ነው የደረሰበት። ደግሞ በጥይት ጭንቅላት ላይ ተመቶ የሞተ ልጅ ያለን። የልጁ እድሜ 24 ነው፣ የሞተው ልጅ ማለት ነው። ስሙ ይታወቃል? ማን ይባል ይሆን? የልጁን ስም አሁን ረስቻለሁ። ልጁ ላልወሳድ የሚባለው ወረዳ ነው። ከዚያ ነው አሁን ላይት ነው የሚማረው። ዘጠነኛ ክፍል ነው የሚማረው። ከላልወሳድ የመጣው ማለት ነው። ሆስፒታል ከደረሰ በኋላ ነው ህይወቱ ያለፈው? አይደለም፣ እዛው የተመታ ቦታ ነው ያለፈው። የመጡት በጥይት የተመቱት ሰዎች እድሜያቸው ምን ያህል ነው? እድሜያቸው አንዱ የ29 ዓመት ነው። ሌላው 24 ነው። 23 ነው። በቃ እንዳለ ያሉት ማለት ነው። ወጣቶች ናቸው። እንዴት ነው የጉዳታቸው መጠንስ? ምን ያህል ነው የተመቱት? የጉዳታቸው መጠን መቼም በሕክምና ቋንቋ ይታወቃል አይደል? አዎ ይታወቃል። አሁን ትንሽ በጣም ደም ስለፈሰሰ አሁን ትንሽ ጉዳት ደረሰው። ሁለት ሰው ነው እግር ላይ ነው የተመቱት በጥይት። አንዱ የቀኝ እግር ነው፣ ሌላው ደግሞ የግራ ነው። ደሙ በጣም ስለፈሰ እነሱ ትንሽ እየተጎዱ ነው የሚመስለው። አሁን ግን ለጊዜው ደሙ ቆሟል። በአጠቃላይ በሆስፒታላችሁ ውስጥ 12 ሰው ነው ማለት ነው በድምሩ የትላንትናና የዛሬ? ከትላንት ጋር አዎ። አሁን ትላንት የተመቱት ውስጥ አራት ሰው ጉላ ነው የተመቱት፣ ድብደባ ነው። በጥይት የተመቱት ደግሞ ሶስት ሰው ነው። ዛሬም በጥይት የተመቱት ሶስት ሰው፣ ስድስት ሰው ነው። ሌላው ከፍተኛ ጉዳት በድብደባ የደረሰበት አንድ ሰው ነው ዛሬ። እና አንድ ላይ ያው እዛ አካባቢ ነው ማለት ነው። ስለዚህ ትላንትናና ዛሬ ሆስፒታላችሁ ውስጥ የመጡት ተጎጂዎች በአጠቃላይ በጥይት የተመቱት ሰባት ሰዎች፣ አንዱ ደግሞ ህይወቱ ያለፈ ስምንት ማለት ነው። በድብደባ ደግሞ አራት ሰው፣ በአጠቃላይ 12 ሰው ማለት ነው። አሁንም እየመጡ ነው? እስከ አሁንም ድረስ አሉ የሚመጡ ሰዎች ተጎድተው የተመቱት?
አዎ እየታከሙ ነው ሆስፒታል ውስጥ አይደለም አሁን ቆሟል አሁን ዱላውና ተክሱ ቆሟል ወይስ አሁን ድረስ የተመታ ሰው እየመጣ ነው ማለት ነው ዛሬ አሁን አፍራሱ የትክስ ደምስ እየሰማን ነው አሁን ወደታች ወረሰዩ አካባቢ የሚባለው አለ ወረሰዩ ሰፈር የሚባለው የሆነ ሰፈር አለ እንደ ተክስ ደምስ ይሰማል ግን ወደ 11 አካባቢ የሆነ ማቀናጆ አካባቢ ላይ መጣ ልጅ በጥይት የተመታው ልጅ አሁን ሄዶ አምቡላንስ እያመጣ ነው መንገድ ላይ ነው ተገኘው ልጁ ሌላ ስሙ እንዳይጠቀስ የጠየቀ የግንጭ ከተማ ነዋሪ በተመሳሳይ በትላንትናው ዕለት የተገደለ ወጣት አስክሬን ይዘው ሲወጡ ሌላ ግጭት እንደተቀሰቀሰ ይናገራል። ቆሞ ነበር የሞተው ልጅ አስክሬን ከጤና ጣቢያ ይወጣን ህዝቡም አንድ ላይ ነበር ኬት እንደመጣውና ግን ህዝቡ ላይ የተኮስ ጀመረ። በዛ የተነሳ የተጎዱ ልጆች አሉ የታሰሩ አሉ ታም ያስተዳደር ህዝቡ ከሌት አይወጣም። ስንት ሰዓት ነው ይሄ ሆነው ዛሬ የተጠቀሰው? ዛሬ የተጀመረው 2 ሰዓት አካባቢ ነው። ጠዋት አስክሬኑን ከጤና ጣቢያ ይዘን እየወጣ መጣ ይሄ ነው። በአምቦ፣ በጉደር፣ በነጆ የሚገኙ ያነጋገርናቸው ነዋሪዎችም የሚናገሩት ይህንን ነው። መንገዶች ዝግ ናቸው፣ ምንም አይነት እንቅስቃሴ የለም። ከተሞቹም በወታደሮች ጥብቅ ጥበቃ ስር ውለዋል ሲሉ ይናገራሉ። በትላንትናው ዕለት በጉደር አምቦና ግምቢ የሚገኙ ነዋሪዎችን አነጋግረን በተመሳሳይ በኢትዮጵያ የህዝብ ተወካዮች ምክር ቤት የጸደቀውን አዋጅ ወጣቶች ተቃውሞ መንገድ በመዝጋት ተቃውሟቸውን ሲገልጹ እንደነበር ነግረውናል። የጸጥታ አካላት በወሰዱት እርምጃም የሰው ህይወት መጥፋቱን መዘገባችን ይታወሳል። ሁኔታውን በተመለከተ የዞን ኃላፊዎች የክልሉንና የፌደራል መንግስቱን ምላሽ ለማግኘት ትላንትም ሆነ ዛሬ ከፍተኛ ጥረት አድርገን ነበር። ስልካቸው ስለማይነሳ አልተሳካልንም። በሌላ በኩል ያስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት የጸጥታ ኃይሎች አስፈላጊ ያለውን እርምጃ እንዲወስዱ ማዘዙን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ። የጋዜጠኛ እስክንድር ነጋ የቀድሞ የሥራ ባልደረቦቹና ወጣቶች የመተሰቢያ ስጦታ በረከቱለት። ከዚህም በኋላ ዲሞክራሲን በኢትዮጵያ ተግባራዊ ለማድረግ ያለ ረፍት እሰራለሁ ብሏል እስክንድር። ዝርዝሩን በቦታው የነበረው ዘጋቢያችን መልስካቸው አማልኮልናል። በቅርቡ ከስር ለተፈታው እስክንድር ነጋ የመኖሪያ አካባቢ ወጣቶችና የቀድሞ የሥራ ባልደረቦቹ የመተሰቢያ ስጦታ በረከቱለት። ሽልማቱን ያዘጋጁት እነዚህ ወጣቶች በስጦታ መልክ ያበረከቱለት ሽልማት እስክንድር ለህብረተሰቡና ለሀገሩ ካበረከተው ስጦታና ከከፈለው መስዋዕትነት ጋር በምንም መልኩ የሚመጣጠን አይደለም ሲሉ ገልጸውታል። ያጎናጸፉትን ሙሉ ጃኖና የተለያዩ ስጦታዎችንም ለእስክንድር ያላቸውን ክብርና ፍቅር ለመግለጫ የመልክት ያህል መታሰቢያዎች ናቸው ብለዋል ወጣቶችን ወክለው ንግግር ያደረጉት። እስክንድር በበኩሉ የተጎናጸፈ